ሰላም ጤና ይስጥልኝ ውድና ክቡራን ተመልካቾቻችን ከኢትዮጵያ ዜና አገልግሎት የኦንላይን ቴሌቪዥን የዕለቱን ዜናዎች ዘንቀርመናል በቅድሚያም ዋና ዋናዎቹን አስደምጣለን በተያዘው በጀት አመት በመንግስት ተቋማት የሚሰጥ የኤሌክትሮኒክስ አገልግሎትን ወደ 10% ለማሳደግ መታቀዱን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ በሐረሪ ክልል በኮሮና ምክንያት የተቀዛቀዘውን የንግድ እንቅስቃሴ ታሳቢ በማድረግ ለ632 ነጋዴዎች የውዝፍ ቅጣትና ወለድ ስረዛ ማድረጉን የክልሉ ገቢዎች ቢሮ አስታወቀ በደቡብ ሱዳን አዲስ የልጅነት ልምሻ በሽታ መገኘቱ ተነገረ ዜናዎቹን በዝርዝር መለከታለን ከዜናዎቹ ጋር አህመድ መሐመድ አብራችሁ ቆያለሁ በተያዘው በጀት አመት በመንግስት ተቋማት የሚሰጥ የኤሌክትሮኒክስ አገልግሎትን ወደ 10% ለማድረስ መታቀዱን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ሳህለወርቅ ዘውዴ በ2013 በሁለቱ የጋራ ምክር ቤቶች የመክፈቻ ስነ ስርዓት ላይ በተያዘው አመት የመንግስት የትኩረት አቅጣጫዎችን መካከል ካነሷቸው ጉዳዮች መካከል የመንግስት ተቋማት የሚሰጡትን አገልግሎት ዲጂታል ማድረግ ነው ይህንን አስመልክቶ የኢኖቬሽንና ቴክኖሎጂ ሚኒስቴር ዴኤታ ዶክተር አህመድ መሐመድ ለኢዜአ እንደገለጹት በዚህ አመት በመንግስት ተቋማት የኤሌክትሮኒክስ አገልግሎትን ለማሳደግ ታቅዷል በአሁኑ ሰዓት 176 ናቸው ቅድም እንዳልኩት በ2012 ዓ.ም ምረት ያለን አፈጻጸም ያው የመቆራረጥ ነገሩ ቢኖርም መሰረተ ልማቱ የሰዎች ሙሉ ምህዳሩ ሰፊው ምህዳሩ በጣም አስፈላጊ ስለሆነ 176 አገልግሎቶች አሁን ኦንላይን ናቸው ይሄን ግን አስተማማኝ በሆነ በተከላጠፈ መንገድ በ2013 ዓመተ ምህረት 278 እናደርሳለን በተቋማቱ የሚሰጠው አገልግሎት የዲጂታል ክፍያ ስርዓት እንደሌላቸው የገለጹት ዶክተር አህመድን ባለፈው አመት የጸደቀው ኤሌክትሮኒክስ ግብይት አዋጅ ለዚህ ምቹ ሁኔታ መፍጠሩን ተናግረዋል በተቋማቱ የሚሰጠው አገልግሎትን ምጣኔ አሁን ካለበት 2% በተያዘው በጀት አመት ወደ 10% ለማሳደግ መታቀዱን አመልክተዋል። አሁን ካሉት የመንግስት አገልግሎቶች ምን ያህሉ ናቸው ወደ ኤሌክትሮኒክ የገቡት ብለን ስናይ 2% ናቸው። አሁን በጣም ትንሽ። ስለዚህ በጣም ብዙ ስራ ይጠይቃል ማለት ነው። ይሄን ትንሽ ግን በደንብ ሳይቆራረጥ መስጠት የመጀመሪያው ስራችን ነው። ይሄንን በደንብ ከሰጠን በኋላ አሳንሰን በደንብ ጥራቱ የተጠበቀ ከሰጠን በኋላ ግን አስፍተን መሄድ በጣም ቀጣይ ምን ሰራው ስራ ነው ማለት ኦሬዲ የተጀመረ ስራ አለ ስለዚህ በ2013 በዚህ አመት 10% እናደርሳለን በዚህም ባለፈው በጀት አመት በተቋማቱ በአገልግሎቱ የተጠቀሙ 90,000 ዜጎች ዘንድሮ ወደ 2 ሚሊዮን ለማሳደግ እንደሚሰራ ነው ዶክተር አህመድን የገለጹት የዲጂታል መታወቂያ በተያዘው በጀት አመት በሙከራ ደረጃ በማስገባት በዲጂታል መታወቂያ የዳታ ማዕከል የሚታወቁ ነዋሪዎች 20% ለማድረስ መታቀዱን ገልጸዋል የዲጂታል መታወቂያ አገልግሎት ወረቀት ነክ የመታወቂያ የማግኘት ሂደት ከማስቀረት ባለፈ ለዜጎች ማህበራዊ አገልግሎት እንደሚሰጥ አስረድተዋል። በሚኒስቴሩ የ10 አመት የልማት እቅድ በተቋማቱ የሚሰጠውን የኤሌክትሮኒክስ አገልግሎት ወደ 2500 ለማሳደግ ግብ ተቀምጧል። በሐረሪ ክልል በኮሮና ምክንያት የተቀዛቀዘውን የንግድ እንቅስቃሴ ታሳቢ በማድረግ ለ632 ነጋዴዎች የውዝፍ ቅጣትና ወለድ ስረዛ ማድረጉን የክልሉ ገቢዎች ቢሮ አስታወቀ። የተደረገው ምህረት በገንዘብ መጠን ሲሰላም ከ193 ሚሊዮን ብር በላይ መሆኑን ተጠቁሟል። የክልሉ ካቢኔ በወሰነው ውሳኔ መሰረት በክልሉ ከ1997 እስከ 2008 ውዝፍ ዕዳ ለነበረባቸው 214 ነጋዴዎች የግብር ስረዛ ተደርጎላቸዋል። እንዲሁም 2008 እስከ 2011 ቅጣትና ወለድ የነበረባቸው 328 ነጋዴዎችም ሙሉ ለሙሉ እንዲሰረዝላቸው የክልሉ ካቢኔ ውሳኔ አስተላልፏል። እርምጃው የኮሮና ቫይረስ ወረርሽኝ ባስከተለው ተጽዕኖ ምክንያት የንግዱ ማህበረሰብ ተንቅስቃሴው እንዳይስተጓጎልና እንዳያቋርጥ ለመደገፍ ያለመ መሆኑን ተመላክቷል። ከ2008 እስከ 2011 ያለባቸውን የግብር ዕዳ በአንዴ ለሚከፍሉ ነጋዴዎች ከቅጣትና ወለድ በተጨማሪ ከዋናው ግብር 10% እንደሚቀነስላቸው ቢሮው ጠቁሟል። በሐረሪ ክልል ከ13000 በላይ ግብር ከፋዮች እንደሚገኙ የሐረሩ ወኪላችን አዳም ካሳውን ያደረሰን መረጃ ያሳያል። በደቡብ ሱዳን አዲስ የልጅነት ልምሻ በሽታ መገኘቱ ተነገረ። የደቡብ ሱዳን የጤና ሚኒስትር በሀገሪቷ 5 ክልሎች የልጅነት ልምሻ በሽታ ተከስቷል ማለታቸውን ቢቢሲ ዘግቧል። በሽታው ሊከሰት የቻለው ከዚህ በፊት ሲወሰድ የነበረው ክትባት የማዳን ብቃት ዝቅተኛ መሆን ምክንያት እንደሆነ ዘገባው አመላክቷል። ከዚህ ቀደም በሰኔ ወር ደቡብ ሱዳንን ጨምሮ አፍሪካ ከልጅነት ልምሻ በሽታ ነጻ መሆኗን በዓለም ጤና ድርጅት ተገልጾ ነበር። ባለፈው ወር በተወሰዱ የናሙና ምርመራዎች ተከትሎ ነው የሀገሪቱ የጤና ሚኒስቴር በሽታው መገኘቱን የገለጸው። በሀገሪቱ 5ቱን ግዛቶች በተደረገ የናሙና ምርመራ
15 የበሽታው ተጠቂዎች መገኘታቸውን የቢቢሲ ዘገባ ያስረዳል። የመርመራውን አቅም በማሳደግ በሽታውን የመከላከል ሥራ መሰራት እንዳለበት የጤና ሚኒስቴሩ አሳስቧል። በአስር ግዛት ውስጥ የሚገኙ 1.4 ሚሊዮን ሕፃናትን ለመመርመር መታቀዱንም ቢቢሲ አክሎ አስነብቧል። ተመልካቾቻችን ለለቱ ያዘጋጀናቸው ዘገባዎች እነዚህ ይመስሉ ነበር። ከዜናዎቹ ጋር አመር መሐመድ አብሬያችሁ ቆይቻለሁ። መልካም ጊዜ።